እንግዲህ ዛሬ ውድ ተመልካቾቼ ዛሬ የዚቲ ራውተርን ኮንፊግሬሽን እንሰራለን። አሁን ስቴፑን እንድትከተሉኝ በአክብሮት እጠይቃለሁ። አሁን መጀመሪያ ዋይፋዩን ኮኔክት እናደርጋለን። ዲፎልት የዚቲ ራውተር 1-8 ነው ፓስወርዱ። ኮኔክት ካረን በኋላ እዚ ጋ መግቢያ ያለ ጉግል ክሮም ላይ 192.168.1.1 አድርገን ሰርች እናደርጋለን። እዚህ ጋር ዩዘር ኔም እና ፓስወርድ ጠይቀናል። እዚህ ጋር ዩዘር ኔምን አድሚን በስሞል እንጽፋለን። ፓስወርድም አድሚን በስሞል ከዛን 881 እንመርጣለን። ቪሲአይ እና አይፒ ላይ እናደርጋለን። ከዛን እዚህ ጋር እነዚህን ከሞላን በኋላ አይፒ እዚህ የተሰጠን አይፒ አለ፣ ከቴሌ የሚሰጠን ዋን አይፒ አለ፣ እሱን እንሞላለን። ለምሳሌ ነው እዚህ ላይ የሚሞላው። እናንተ የራሳችሁን አስገብታችሁ እዚህ ጋር ሳብኔት መስኩንም ትጽፋላችሁ። አሁን የአይፒውን ሳብኔት መስክ መስራት አለባችሁ። እዚህ ጋር ካስቸገራችሁ በቴሌግራም ቻናል መጠየቅ ትችላላችሁ። የአይፒያችሁን ልካችሁ ሳብኔት መስኩ እና ዲፎልት ጌትዌይ ስንት እንደሚሆን በዛ ኮሚኒኬት ማድረግ እንችላለን። እዚህ ጋር ዲኤንኤሱን እንሞላለን። እነዚህ እዚህ ጋር 2 15 96 166 እናደርጋለን። ከዛ ኔክስት እንላለን። ኔክስት ካን በኋላ ዋይፋይ ኔም ምናምን እዚህ ጋር ነው የምንቀይረው። ዋይፋይ ኔም እዚህ ጋር አሁን እዚህ ጋር ዚቲ የሚለውን ዋይፋይ ኔሙን እንቀይራለን። ዋይፋይ ኔሙን እዚህ ጋር ከቀየርን በኋላ ፓስወርድም እዚህ ጋር ነው የሚቀየረው። በደንብ ዩት እዚህ ጋር አያችሁ፣ ፓስወርድ አሁን 1-8 ነው ዲፎልቱ። እዚህ ጋር ሌላ የራሳችን እንቀይራለን ከፈለግ። እዚህ ጋር ከዚያም በኋላ እናንተ ያው እዚህ ጋር የራሳችሁን ነው የምታስገቡት። እዚህ ጋር የማይረሳ ነገር አሁን እዚህ ጋር እናንተ 8 ዲጂት ቢሆን አሪፍ ነው፣ ግን እንደዚህ ፊደል ቁጥር ብቻ ሳይሆን ስፔሊንግ ምናምን ቢደረግ አሪፍ ነው። እዚህ ጋር ውስጥ አሁኑን ፓስወርድ እንደገና ኮኔክት እናደርጋለን። አሁን ስለተቀየረ ፓስወርዱን እዚህ ጋር ዋይፋይ ኔሙን እዚህ ጋር ነው ይመጣልን። እዚህ ጋር ይኸው እስቲ አሁን ዚቲ በዚቲ ሳይሆን አሁን የሚመጣው አዲሱ ዋይፋይ የቀየር ነው አለ፣ በሱ ነው ኮኔክት የምናደርገው። አሁን ቤኒ መጥቷል። እዚህ ጋር ፓስወርዱን እናስገባለን፣ ቅድም የቀየር ነውን እዚህ ጋር እናስገባለን። ከዛ ኮኔክት እናደርጋለን። እዚህ ጋር ኮኔክት ካረግን በኋላ አሁን ስላዳመጣችሁኝ አመሰግናለሁ። ቀጣይ ሳምንት እስከምንገናኝ ሰላም ነው። ባይ ባይ። ውድ ተመልካቾቼ እንግዲህ ሰብስክራይብ ማድረግ እንዳትረሱ። Appreciate all that is vacant. It's just for the taking. If you make up your mind, you can take it. I'm never complacent. I would work in a mansion or basement. Yeah, there's no replacement for persistence. It's a patience. Yeah, in this life, I wanna be soaring to feel sun inside when it's pouring, and I'll fight till anxiety is foreign. I'm so sick of my mind's extortion. My whole life, I just wanted someone who would notice me. My whole life, I just wanted to be somebody to be. Yeah, I just wanna be great. Yeah, I just wanna be great. Yeah, I just wanna be great. Yeah, yeah, yeah.